ዛሬ እንግዲህ እንደተለመደው ለየት ያለ ካሜራ ነው ይዤላችሁ የመጣሁት። ከዚህ በፊት የተለያየ አይነት ካሜራ አስተዋውቂያችኋለሁ። ለምሳሌ የስክሪፕቶ ካሜራ፣ እንደ ሴኩሪቲ ካሜራዎች፣ ስማርት ቻርጀር፣ የቻርጀር ካሜራ፣ ኢንዶስኮፕ ካሜራ፣ የተለያየ አይነት ካሜራዎች አስተዋውቂያችሁ ነበር። የዛሬ ደግሞ ለየት ያለ ካሜራ የሆነው የፖኬት ካሜራ ነው። ይህ እንግዲህ ፖኬት ካሜራ ለተለያየ ነገር ያገለግልናል። መረጃ ለመያዝ ሊሆን ይችላል፣ እንደ ሴኩሪቲም ልንጠቀምበት እንችላለን። እዚህ ጋር እንደምታዩት ኪሳችን ላይ አድርገን ልንጠቀምበት እንችላለን እና እንዴት መጠቀም እንዳለብን እና አጠቃቀሙን በደንብ አሳያችኋለሁ። የካሜራው ስም T189 ሚኒ ዲቪ ይባላል። ሌንሱ ያለው እዚህ ጋር ነው። እንዲህ ከፈት ስናደርገው ሌንሷ ትመጣለች። እችናት ሌንሷ ዝጋትም እንችላለን ማለት ነው። እንደገና ደግሞ ድምፅም ስለሚቀርጽ እዚህ ጋ ማይክ አለ። እዚህ ጋ እቺ የምታያት ማይክ ናት ሲኛ። እንደገና ከታች ደግሞ እዚህ ጋ ፎቶ ስናነሳ ይህን እንጫናለን፣ ኤፍ አለ። እዚህ ጋ ደግሞ ሪሰት ማድረግ ስንፈልግ እዚህ ጋ አር የሚታያለ፣ እዚህ ጋ አር አለ ማለት ነው። አጠቃቀሙን ነው ማሳያችሁ፣ ድንገት ካሜራ ካላችሁ ማለት ነው። ወይ ደግሞ ከፈለጋችሁትም እኔ ጋ ስለምታገኙት መግዛትም ትችላላችሁ። ይህን ስንከፍተው ደግሞ እዚህ ጋ ኤስዲ ካርድ ይቀበላል ይሄ ካሜራ። በዚህ በኩል ኤስዲ ካርድ አስገብተን መጠቀም እንችላለን። ለምሳሌ ትንሿ ኤስዲ ካርድ አለች፣ እሷን እንደዚህ እናስገባለን። እና ብዙ ጊዜ ኤስዲ ካርድ ስንጠቀም እንደዚህ ኦሪጂናል የሆኑ ኤስዲ ካርዶች ብንጠቀም ይመረጣል። እንዲህ ይገባል ማለት ነው። እዚህ ጋ ደግሞ ቻርጅ የምናደርግበት ነው ይሄኛውን ካሜራ። ባይ ዘ ዌይ ይሄ ካሜራ አንዴ ፉል ቻርጅ ካረግ ነው እስከ 4 ሰዓት 5 ሰዓት ፉል ቻርጅ ካረግ ነው እስከ 5 ሰዓት ቻርጁ ይቆይልናል። ይሄ አሪፍ ፓርቱ ነው፣ ደስ ይላል። 5 ሰዓት የሚቆይ እስካሁን እንደዚህ አይነት ካሜራዎች አልሰራሁም። ይሄ ረጅም እድሜ ሆነው እንግዲህ 5 ሰዓት አሪፍ ነው። ቀጥታ መጠቀም ከፈለግንም እዚህ ላይ ሰክተን መጠቀም እንችላለን ማለት ነው። እና እንዳልኳችሁ ይሄ ካሜራ እዚህ ላይ አንጠልጥለን፣ ይሄ ማንጠልጠያው ነው፣ ደረታችን ኪስ ላይ አድርገን እንደዚህ በዚህኛው አማካኝነት ማለት ነው ይሄ ሌንሱን ከፍተን መቅረጽ እንችላለን ማለት ነው። ለመረጃ የምንይዘው መረጃ ከሆነ መረጃ መያዝ እንችላለን ማለት ነው። የሚፈለግ መረጃ ለጥሩ ነገር ጎን ከጠቀም ነው አሪፍ ካሜራ ነው። ፒክቸሩ ደግሞ በ1280 ታይምስ በ720 መቅረጽ ይችላል፣ ወይም ደግሞ በኤችዲ ኳሊቲ 1920 ታይምስ 1080 ሪዞሉሽን መቅረጽ ይቻላል ማለት ነው። በሁለቱም መርጠን መቅረጽ እንችላለን። አብሮት ደግሞ ያው ማኑዋል አለው። ይሄ ደግሞ ገመዱ አብሮት ቻርጅ የምናደርግበት ነው። ቻርጅም እናደርግበታለን ይሄ ገመድ። እንደገናም ደግሞ ቀጥታ መጠቀም ስንፈልግ ይሄን ካሜራ አስቀምጠን ሰክተን እዚህ ጋር ሰክተን ቀጥታ ሰክተን መጠቀም መቅረጽ እንችላለን ማለት ነው። እዚሁ አስቀምጠንም መቅረጽ እንችላለን። በተለይ መኪና ላይ መጠቀም የምትፈልጉ ሰዎች ካላችሁ ይሄን ካሜራ ያው ዋጋው ብዙ ስላልሆነ የመኪና ካሜራዎች ትንሽ ውድ ስለሚሆኑ ይሄኛውንም መጠቀም ይቻላል፣ ቦታ ካለው ማለት ነው። እንደገና ቦርሳ ላይ አንጠልጥለንም መጠቀም እንችላለን። ዶክመንት መያዣ ፓዶች ላይም እንደዚህ አንጠልጥለን በዚህ በኩል ያዝ አድርገን ይህን ካሜራ እንዲቀርጽ ማድረግ እንችላለን ማለት ነው። እንደገና ደግሞ ያው ከኮምፒውተር አገናኝተን ይሄኛውን ፋይሉን ማስቀመጥ እንችላለን ማለት ነው። ልክ እንደ ፍላሽ ማለት ነው። ይህን እዚህ ላይ እንሰካለን። ከዛ ይህን ደግሞ ኮምፒውተር ላይ ሰክተን ፋይል ዳታ ትራንስፈር ማድረግ እንችላለን ወደ ኮምፒውተራችን። ወይንም ደግሞ ቻርጅ ማድረግ ስንፈልግም ቻርጅ እናደርጋለን ማለት ነው። ወይንም ደግሞ ይሄኛው ገመድ የሚጠቅመን ቲቪ ላይ ሰክተን ለማየት ይጠቅመናል። ይህን እዚህ እንሰካለን። ከዚያ ይህን ደግሞ ቲቪ ላይ ሰክተን ይህን የቀረጽነውን ማየት እንችላለን ማለት ነው። እሺ፣ አሁን እንግዲህ ሙከራ እናደርጋለን። መጀመሪያ ያው በዚህ ለመቅረጽ ስንፈልግ ቅድም እንዳልኳችሁ የኤስዲ ካርድ እንከታለን እዚህ ጋር ትንሿን፣ ከዛ እንዘጋዋለን። ከዛ በኋላ ይሄኛውን እንግዲህ ፓወር ኦን እናደርጋለን። ሁለት ሰከንድ እንጫናለን። እዚህ ጋ ኦን ስናደርግ ስታንድ ባይ ሞድ ማለት ነው። ሰማያዊ በራ ማለት ስታንድ ባይ ሞድ ላይ ነው ያለው ማለት ነው። እንደገና እዚህ ጋ ሌንሱን ወደ ታች ዝቅ እናደርጋለን። ሌንሱ እዚህ ጋ ነው ያለው፣ እንከፍተዋለን። ወደ ላይ ወደ ታች የሚዘጋ ነው። ሌንሱን እንከፍተዋለን ማለት ነው። አሁን ለመቅረጽ ያው ሬዲ ነው ማለት ነው። እንዳልኳችሁ ይሄኛውን ሶስት ሰከንድ እጫናለሁ። እዚህ ጋር ሶስቴ ቢጫ ይበራል፣ ከዛ መቅረጽ ጀምሯል ማለት ነው። ቢጫ በርቶ ይጠፋል፣ ይሄም ሰማያዊ ይጠፋል። እየቀረጸ ነው ማለት ነው፣ አያስታውቅም ማለት ነው። አሁን እጀምራለሁ ማለት ነው። አሁን መቅረጽ ጀመረ ማለት ነው። እና እኔ አሁን ወደ እኔ አዞረዋለሁ ካሜራውን። አሁን እንደዚህ እያረኩ ይዤ እየቀረጽኩ ነው ማለት ነው።
እና እንግዲህ ድምጹን እስቲ በዛውም ድምጽም ስለሚቀርጽ የትንሹ ካሜራ ቼክ ታረጉታላችሁ ማለት ነው። አሁን እናንተ እየሰማችሁት ያላችሁት በዚህ ምስል በዚህ በኩል ያለው ምስል ድምጽ እየተጠቀምኩት በዚህ ካሜራ ነው። በኖርማል ካሜራ በካናን ካሜራ አይደለም። ድምጹን ያው እናንተ ኳሊቲውን እንድትገመግሙ ብዬ ነው። ይሄኛውን ድምጽ ሰምታችሁ ገምግማችሁ አሪፍ ነው አይደለም አስተያየት ያላችሁ ማለት ነው። ምስሉም እንደምታዩት ነው። እንግዲህ የውጭም በኋላ እስቲ በዚህ ቀርጬ ቼክ አድርጌ አሳያችኋለሁ ውጭ ላይ ምን እንደሚመስል ይሄ ካሜራ ማለት ነው። እንግዲህ በዚህ ካሜራ ይሄን ይመስላል። ስንጫነው ሰማያዊ ይበራል ማለት ነው። ሰማያዊ ይበራ ማለት ያው ስታንድ ባይ ላይ ነው ቆሟል ማለት ነው። እንግዲህ አሁን ይሄን ይመስላል። ውጭ ላይ ደግሞ እስቲ አንድ ሹት አድርጌ ታዩታላችሁ በዚህ ካሜራ የተቀረጸው ማለት ነው።